ቻናል አችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን። ረጃይዟል የፌደራል መንግስትና ህዋት የተኩስ አቁም ስምምነት ከተፈራረሙ በኋላ ከሁለት ሳምንት በፊት የኢትዮጵያ አየር መንገድ ወደ ትግራይ በረራ መጀመሩ ይታወሳል። ቀዳሚና አሁን ወደ አዲስ አበባ ለመሄድ ትኬት የቆረጡ መንገደኞች በተለይ ወጣቶች ግን በአሉላ አባ ነጋና ሽረ የአየር ማረፊያዎች ከጉዞ መከልከላቸውን የሚገልጹ መረጃዎች ሲወጡ ነበር። ስሙ እንዲጠቀስ ያልፈቀደ አንድ መንገደኛ ቋሚ መኖሪያ ወደ ሆነችው አዲስ አበባ እንዳይመለስ አየር ማረፊያውን በሚጠብቁ የፌደራል ፖሊስ አባላት መከልከሉን ተናግሯል። አነቀን ስሙን የትኬት ወረቀት ካው ነድባል ነይሩ ብራራይ ደህራይ ከሳምንት በፊት ነው ትኬት የቆረጥኩት። በረራዬ ትናንትና ነበር። ሆኖም ከ16 ዓመት ዕድሜ በላይና ከ64 ዓመት ዕድሜ በታች መሄድ አይቻልም። የፌደራል ፖሊስ አባላት ከእናቶች የሕክምና ሪፈሪ ወረቀት ከተጻፈላቸውና ከአዲስ አበባ የደርሶ መልስ ትኬት ከቆረጠ ሰው ውጪ ማለፍ አይችልም አሉን። የአየር መንገዱ ሰራተኞች እኛ አልከለከልንም፣ ማንም ሰው እንዲገለገል እንፈልጋለን ብለውናል። እኛ ልንከለክል አንችልም ብለውናል። እኔ ግን ለመጓዝ ስላልተፈቀደልኝ ሌላ መንገድ ፈልጌ ለመሄድ እየጠበቅኩ የፌደራል መንግስትና ህዋት በደረሱት ስምምነት መሰረት የፌደራል ፖሊስ በክልሉ የሚገኙ የፌደራል ተቋማትን ተረክቦ መጠበቅና ማስተዳደር ጀምሯል። ይህንን ተከትሎም አሉላ አባ ነጋ የአየር ማረፊያ በፌደራል ፖሊስ እየተጠበቀ ይገኛል። በጉዳዩ ዙሪያ ማብራሪያ እንዲሰጡን ያነጋገርናቸው የፌደራል ፖሊስ የህዝብ ግንኙነት ኃላፊ ጄላን አብዲ የሚከተለውን ምላሽ ሰጠውናል። እኛ እንግዲህ አሁን ነው ካንተ የሰማነውና እዛ ደውለን እናቀራለን። ይህንን ቅሬታ በመያዝ ቢቢሲ ያነጋገራቸው የኢትዮጵያ አየር መንገድ የንግድ ዘርፍ ዋና አስፈጻሚ አቶ ለማያደቻ ስለ ጉዳዩ መረጃ እንደሌላቸው ተናግረዋል። እኛ ምንም የምናውቀው ነገር የለም። እንደሚያውቁት እንግዲህ የኢትዮጵያ አየር መንገድ የእድሜ ክልከላ፣ የጾታ ክልከላ አይነት ፖሊሲ የለንም እኛ። ምክንያቱም ያው ድርጅት የሚተዳደረው በህግና በስርዓት ስለሆነ እስከ ዛሬዋ ቀን ድረስ እንደዚህ አይነት ክልከላ የለንም። አሁን ዌብሳይታችን ላይ ብትገቡ ምንም አይነት ክልከላ የለውም። እንግዲህ ሎካል ሪኳየርመንት ካለ ምናልባት ከሪጂናል ገቨርንመንቱ ጋር ብትነጋገሩ የተሻለ ይመስለኛል። ከኛ ዘንድ ምንም አይነት ክልከላ የለም። በዚህ ደረጃ እስከ ዛሬ ድረስ ምንም አይነት ጥቆማም አልደረሰም። ከመንግስትም የተሰጠ ትዕዛዝ የለም። በክልሉ የሚገኘው ድምጽ ወያኔ ቴሌቪዥን ባሰራጨው ዘገባ የትግራይ መንግስት ኃላፊዎች ስለ ክልከላው የምናውቀው ነገር የለም፣ የፌደራል ባለስልጣናት ጋር እንነጋገርበታለን የሚል መልስ መስጠታቸውን ገልጿል። በጉዞ ወቅት ከአንድ ሻንጣ በላይ መያዝ አይቻልም ስለመባሉም ለአቶ ለማ ጥያቄ አቅርበን ነበር። ይሄ ጉዳይ ልክ ነው ወደ እኔም መጥቷል። ጉዳዩ ምንድነው? እንዲህ እንደሚያውቁት የትግራይ በረራ በጀመርንበት ጊዜ ሰዎች በብዛት እቃ ከዚህ ገዝተው የመሄድ አይነት ቴንደንሲ ነበር። ያም ሲሆን የምንሰራበት አውሮፕላን መሸከም ከሚችለው አቅም በላይ ነው የሆነበት። በዛ ምክንያት በጣም ደስፐሬት ስለነበሩ አብዛኛዎቹ መንገደኞች በጣም ብዙ እቃ ይዘው መጥተው እዚህ አዲስ አበባ ላይ ተከማችተው ነበር። እሱን ትላንትና የተለየ በረራ አድርገን በካርጎ አውሮፕላን በቦይንግ 737 ካርጎ አውሮፕላን ትላንትና አዲስ አበባ ያለውን ሁሉ ሻንጣ ወደ ትግራይ ጠዋት ላይ አጓጉዘናል። አሁን ዛሬ ጠዋት ኤርፖርት ስለነበርኩ ቼክ አድርጌያለሁ። አንድም ሻንጣ ወደኋላ የቀረ የለም። ቤዚካሊ የተቸገርነው ከአውሮፕላኑ የመሸከም አቅም በላይ ስለሆነብን ነው። አዲስ አበባ ላይ ተጠራቅመው የነበሩትን ሻንጣዎች ወደ ትግራይ ለማጓጓዝ በኪሳራ መብረራቸውን የገለጹት አቶ ለማ ተጨማሪ ሻንጣ ለጊዜው መከልከሉንና መንገደኞች የሚፈቀድላቸው 20 ኪሎ የሚመዘን ሻንጣ ብቻ መሆኑን ገልጸዋል። ለወደፊት በክፍያ ተጨማሪ ሻንጣ ማጓጓዝ እንደሚጀመርም ጠቁመዋል። ከሰሞኑ በተለያዩ አካባቢዎች ያለው ብርድ ከፍተኛ መሆኑን የማህበራዊ ሚዲያ ተጠቃሚዎች ሲነጋገሩበት አይተናል። በደብረ ብርሃን ዩኒቨርሲቲ የአማርኛ ቋንቋና ስነ ጽሑፍ መምህር የሆኑት ዶክተር ሰርካለም ይገረሙ የዘንድሮ ቅዝቃዜ ከሌሎቹ እንደሚለይ ትገልጻለች። አምናም ሆነ ከከሰማ በጣም ለየት ያለ ነው። ንፋስ ፀሐይ ሆኖ ራሱ አሁን ፍስቶጪ ንፋስ የቀላቀለ ነገር ነው። ፀሐይዋን የምትወጣዋ ፀሐይ በጣም ታቃጥልሻለች። እንደገና ደግሞ ፀሐይዋን ፈርተሽ ወደ ጥላ ቦታ ስትሆኝ
هایلینیا که زد کازینی هر لحظه آن بنزین شاعر کرافو آن شاعر نه سه وقت کم استفاده بنزین شاعر آن ایران بوده کفش تو بهتر نمیکنه زد کازینی نه هایلینیا که زد کازینی هر لحظه استمونش که زد کشاده استمونش تمدا ساینی هر ካለፉት አመታት አንጻር የዘንድሮው ቅዝቃዜ ምን የተለየ ነገር አለው ስንል በኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ መሪ ስራ አስፈጻሚ ሆኑትን ዶክተር አሳምነው ተሾመን ጠይቀናል። የዘንድሮ በጣም ቀዝቅዟል የሚል ግምገማ የለንም። ምክንያቱም ቅድም እንዳልኩሽ በተለይም አልፎ አልፎ የዘንድሮን በጋ በምናይበት ጊዜ ብዙ በብዙ ቀናት የቆየ የደመና ሽፋን የደመና ክምችት ነበር ማለት ነው። ያኔ በሚሆንበት ጊዜ ያናል የቀን ዝቅተኛ የሚቆት መጠን ያናል ከአምስት በታች ወርዶ አይስተዋል። ነገር ግን በየባለፉትን የበጋ አመታት በሚያበቅ ጊዜ በብዙ ቀናት ብዙ ያናል የተጠናከረነት ሷፋ የደመና ሽፋን ስላልነበረ የቀን ዝቅተኛ የሚቆት መጠን ቅድም ባልኩሽ አካባቢዎች በተለይም በምስራቅ አማራ በምስራቅ ሀገራችን አካባቢዎች በመካከለኛው አዲስ አበባን ጨምሮ ማለት ነው እንደዚሁም በደቡብ ደጋማ ሀገራችን አካባቢዎች ላይ በብዙ ቦታዎች ላይ ያለፉትን በጋዎች በሚያበቅ ጊዜ ከዜሮ በታች የተመዘገባቸው ቀናት በርካቶች ነበረ ማለት ነው። ነገር ግን የዘንድሮን በምናይበት ጊዜ በጥቂት ቀናት ውስጥ በደብረ ብርሃን እና በሐረር ለአንድ ቀን በደብረ ብርሃን ለአራት ቀን ከዜሮ በታች ሆኖ የተመዘገበበት ሁኔታ አለ ማለት ነው። ማክሲመም ደብረ ብርሃን ላይ የተመዘገበው በምናይበት ጊዜ -3.5 የተመዘገበበት የበጋ ወቅቶችም ስላሉ ያናህል የዘንድሮ በጋ ከሌሎቹ በጣም ቀዝቃዛ ነው የሚል መረጃ ከጽፍራ ከተለያዩ ምስር ጣቢያዎች አንተበሰም። ነገር ግን የልዛይ ማንዳው ቅዝቃዜ በብዙ ሀገራችን አካባቢዎች ላይ እየተስተዋለ ይገኛል ማለት ነው። ያንን በጣም ጠንካራ በጣም ቀዝቃዛ ነው የሚል እምነት የለንም ማለት ነው። በተለይ አዲስ አበባ ያሉ ሰዎች ከዚህ ቀደም አይተነው በማናውቀው ሁኔታ እንደ ደብረ ብርሃን በሚመስሉ አካባቢዎች ምናቀውን አይነት ቅዝቃዜ ተሰምቶናል ይላሉ ነውና ለምን ዘንድሮ በጣም ብዙ ሰው ቅሬታ አቀረበ የሚለውን ጥያቄ አነሳውሎት ምናልባት ይሄ የማለዳ ቅዝቃዜ ያሉኝ ነገር በሌላው በቀን ውስጥ ከሚሰሙት ቅዝቃዜዎች የተለየ ነው ማለት ነው። የማለዳው ቅዝቃዜ ማለት የቀኑ ዝቅተኛ የሙቀት መጠን ያን ነው የሚያመለክተው። ለምሳሌ ቅድም ያልኩሽ የቀኑ ዝቅተኛ የሙቀት መጠን በብዙ ጣቢያዎች ላይ በአሁኑ ወቅት ከ5 ዲግሪ ሴልሲየስ ሆኖ እየተመዘገበ ያ የሚያመለክተው ይሄንን ህዝቡ የሚለውን የቅዝቃዜውን ሁኔታ የሚያመለክት መረጃ ማለት ነው። ካለፉት አመታት በዚህ ወቅት ላይ ህዳር ታህሳስ ጥር ላይ ከሚጠበቀው የተለየ ነገር ዘንድሮ አልተፈጠረም። አዎ የተለየ ነገር ምክንያቱም ቅድም ባልኩ በተለይም ባለፈው ሳምንት ወይ ዘኛ ሰምተሽ በብዙ የሀገራችን አካባቢዎች ላይ በተለይም የአረብ ባህር ላይ እንደዚሁ ቀይ ባህርና ሜዲተራኒያን ባህር አካባቢዎች ላይ ዝቅተኛ አየር ግፊት በመፈጠሩ ምክንያት ከዛ ላይ በመነሳት ወደ ሀገራችን እርጥበት አዘል ወይም ደግሞ እርጥበት አዘልና የአየር ሁኔታ ሲገባ ነበር። ያንን ምክንያት በማድረግ በብዙ የሀገራችን አካባቢዎች ላይ የደመና ሽፋን ተስተውሎ ነበር ማለት ነው። ከዛ ላይ ዝናቡ ዘንቧል። ስለዚህ ያን በሚሆንበት ጊዜ የሌሊት ላይ ማናቁ ዝቃዜ ብዙ አይስተዋልም ወይም ደግሞ አይፈጠርም። ስለዚህ ዘንድሮን በጋ በምናይበት ጊዜ በተለይም ጥቅምት ላይ በብዙ አካባቢዎች ላይ ዝናብ ነበረ፣ የደመና ሽፋን ነበረ፣ እንደዚሁም ዳር ላይ እንደዛው። ስለዚህ ይሄ ቅዝቃዜ እየተስተዋለ ያለው ባለፉት ሳምንትና እንደዚህ ነው በቀጣዩ ነው በብዛት እየተናከረ ለ መረጃዎቻችን የሚያሳዩት አሁን ላይ በተለይም የበጋ የመጨረሻው ወር የምንለው በዚህ አካባቢ ላይ እንደዚህ ቀጣይነት እንደሚኖር የትንበያ መረጃዎቻችን የሚያሳዩት። አድማጮቻችን ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን አሰማችኋለሁ። የኢትዮጵያ መንግስት በነዳጅ ምርቶች ላይ ለረጅም ጊዜ ሲያደርግ የነበረው ድጎማ ካነሳ በኋላ ባለፉት 6 ወራት 1 ሊትር ቤንዚን ላይ የ13 ብር ጭማሪ ታየ። መንግስት በነዳጅ ምርቶች ላይ ሲያደርግ የነበረውን ድጎማ ቀስ በቀስ ማንሳት መጀመሩን ተከትሎ ባለፉት ወራት የነዳጅ ምርቶች ላይ ጭማሪ እየታየ ይገኛል። ሞስኮ በሚሳኤል የጅምላ ጥቃት ከ600 በላይ የዩክሬን ወታደሮችን ገደልኳለች። የሩሲያ መከላከያ ሚኒስቴር ኪራማቶሪፍ በተባለች ከተማ የወታደሮች መኖሪያ ህንጻ ላይ የሚሳኤል ጥቃት አድርጌ 600 ወታደሮች ሲገደሉ ከ1300 በላይ ወታደሮች ደግሞ ቆስለዋል ብላለች። ቻይና ከ3 አመታት በኋላ ለመጀመሪያ ጊዜ ድንበሬን ለጎብኚዎች ከፍቻለሁ አለች። ቻይና በፈረንጆቹ መጋቢት 2020 የኮቪድ ወረርሽኝን ተከትሎ ነበር የጉዞ እገዳ የጣለችው። አድማጮቻችን ዜናዎቹ እነዚህ ነበሩ። ተጨማሪ መረጃዎችን ደግሞ ከድረገጻችን www.bbc.com/amharic እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። በቅርቡ ተሸንፈው ስልጣናቸውን የለቀቁት የቦልሶናሮ አክራሪ ደጋፊዎች ናቸው የተባሉ በሺዎች የሚቆጠሩ ብራዚላውያን ነውጥ በመፍጠር የሀገሪቱን ፓርላማ
ተፈገቡ ነውጠኞቹ ትናንት ቀጥር ላይ ቆልፍ ዲሞክራሲ ምሰሶ ናቸው እንደሚባሉ የሀገሪቱ ከፍተኛ ፍርድ ቤት የሀገሪቱ ፓርላማና ሌሎች ሚኒስቴር መስሪያ ቤቶች በማቀናት ቁጥሮችን በኃይል በመጣፍ ተቆጣጥረዋል ንብረትም አውደመዋል የሀገሪቱን ቤተ መንግስት ደግሞ በቅርብ ርቀት በመከበብ ከፍተኛ ነውጥ አስነስተዋል ይህ ድርጊት እንደ አውሮፓውያኑ በ2020 ጥር ወር የዶናልድ ትራምፕ ደጋፊዎች የፈጸሙትን ድርጊት አሪያ በማድረግ Subscribe, share, like, comment, and now subscribe.